ባለፉት 24 ሰዓታት ውስጥ የተለዩ አዳዲስ የሚባሉ በማህበራዊ ድረገጾች የተንሸራሸሩ ርዕሰ ጉዳዮችን የምናነሳበትን ጉዳይ ነው የምናነሳው። እዚህ ባልደረባችን ሰይድ አለሙ ተገኝቷል። ከእሱ ጋር እንቆያለን። ጤና ይስጥልን። እንደምን አርፈዳል? ማብሮ ይስጥልን። ምን ጉዳዮች አሉ? እሺ፣ እንግዲህ ያው ቀዳሚ የምናደርገው ያው ሰሞኑ እንደሚታወቀው ከምስራቅ አማራና ከአፋር ክልል ሙሉ በሙሉ የህወሓት የሽብር ቡድን መውጣት እንዲወጣ መደረጉን ተከትሎ ያው የተለያዩ ሀሳቦች ሲሰነዘሩ ነበረ። የሽብር ቡድኑ በራሱ ይዞት የመጣው አቋም አይ ለስትራቴጂካዊ ታክቲክ በሆነ መንገድ አፈግፍገን ነው እንጂ የወጣ ነው፣ ተሸንፈን አይደለም፣ በኢትዮጵያ ጸጥታ ኃይሎች በመከላከያ እና በክልል የጸጥታ ኃይሎች ሽንፈት ደርሶብን አይደለም የሚል ሀሳብ ሲነጸባርቁ ነበረ። እስኪ ጠቅላይ ሚኒስትር አብይ አህመድ እና ሌሎች ቅንጭብጭብ ተቃርኗዊ ሀሳቦች ምን ይመስላሉ የሚለውን አድመጥን እንመለስ። የበላይነት፣ የገዥነት፣ የአዛዥነት፣ ፈርስት ክላስ ሲቲዝን የመሆን በሽታ የተጠናወተው ግሩፕ በፖለቲካ ክርክሩ በምርጫም ያን ማሳካት እንደማይቻል ሞክሮ አይቶታል። በዲሞክራሲያዊ መንገድ ያን ማሳካት እንደማይቻል ሞክሮ አይቶታል። አሁን ያለው አማራጭ የሚከፈለውን ዋጋ ከፍለን መግዛት፣ ማፍረስ፣ ማዘዝ አለብን የሚል ስብስብ። ዛሬ ማታ ሊሆን ይችላል፣ ነገ ጠዋት ሊሆን ይችላል። ወገል ጤና የተሰባሰበ ደቡብ እዝ የሚባል ራሱንም አያድንም፣ ወገል ጤናንም አያድንም። ወገል ጤና የሚድነው በእኛ ትኩረት፣ የእኛ መድፎች ይህንን ጸረ ህዝብ ሰራዊት ማፈራረሱ ላይ ትኩረት የሚያደርጉት ይህን እናደርጋለን። እብሪት አደገኛ ነገር ነው። እብሪት ውድቀትን ትቀድማለች። ትክክለኛ አባባል ነው። ከአማራ ኤሊት ጋር ሂሳብ እናወራዳለን። ውጊያ ነው የፈለጉት፣ እኛ እንቀጥላለን። በውጊያ ደግሞ ይደመሰሳሉ። እኔ የምኮራበት አንዱ ነገር የእኔ ትውልድ ማለት ነው ኢትዮጵያ ስትፈርስ ቆም ማየቴ ነው። ይሄ ሰራዊት እንደ ሰራዊት መፍረስ ያለበት ሰራዊት ይሆን ጥያቄ ነው። ዘሆል የክልሉ አመራር ጦር ሰባቂ፣ ግጭት ጨማቂ፣ የጦርነት ተንታኝ፣ ጦርነቱን ደግሞ እንደ በአካባቢ ብቻ አይደለም ሰፋ ያደረገ። እንትና ከፈለገ 10 ጊዜ ይምጣ፣ እንትና 5 ጊዜ ይምጣ። በአሁኑ ሰዓት የኢትዮጵያ ፌዴራል አርሚ የሚባለው ፌዴራል ሰራዊት የሚባለው የቀረው ሁለት ክፍለ ጦር ካለ አላቅም ማለት ተቆጥሮ 10ም ይሆንን ያላቅም። ግን በወሳኝ መልኩ ግን የፌዴራል ሰራዊት የሚባል ሰብረነዋል፣ ደምስሰነዋል። 80% የመከላከያ ሰራዊት ደምስሰናል፣ 20 ነው የቀረን ነው ያሉን። እንዴት ሀያ እየቀረ ወደ ኋላ ትመለሳለህ? አንድን የመከላከያ ሰራዊት ይቅርና 20% አስቀርተህ 50%ን እንኳን ብትመታ ያ ሰራዊት ተሸንፏል። በከነ ሙሉ አቅማችን ነው የወጣ ነው ያሉት። እግዚአብሔር ያሳያችሁ። ከነ ሙሉ አቅማቸው ከወጡ ለምን ወጡ? ከነ ሙሉ አቅማቸው ከነበሩ ለምን ይወጣሉ? በከፍተኛ ክሳራና ሽንፈት ወደ ትግራይ ተመልሰው ይገኛሉ። ትግራይ ተመልሰውም እየቆሙ አይደለም፣ ሰራዊቱ እየረገጣቸው እየሄደ ነው። ከ27 ዓመት ተጨቁነናል፣ ስለሆነም ደሴ ላይ ከ27 ደቂቃ በላይ መቆየት አይችሉም ብለው ሲናገሩ ሰምተናቸዋል። ገና አፈር እናስልሳቸዋለን። ማን መሆናችንን አላወቁም። የተጋሩ ጀግንነት እየረሱት ነው መሰለኝ። ብዙ ነገር ነው በትግራይ ህዝብ ላይ እያደረገ ያለው እና እሱን ነገር ደግሞ ያው በመጋደል ይሁን በምንችለው አጋጣሚ ይሁን ሁሉም ነገር ማድረግ እንዳለብን መከላከል እንዳለብን ነው የሚሰማኝ ያለው። አሁን መክተት ያለበት ሁሉ ወጣት መክተት አለበት። እኔ ለራሴም አሁን እስካሁን የቆየሁት ይቆጨኛል። እብሪት አደገኛ ነገር ነው። እብሪት ውድቀትን ትቀድማለች። ትክክለኛ አባባል ነው።
እንግዲህ እነዚህ ተንቀሳቃሽ ምስሎች በዋናነት በማህበራዊ ትስስር ገጾች ላይ በስፋት የቲፒኤልኤፍ ወይም የአሸባሪ ህወሓት ቡድን አመራሮችና አባላቱ በተለያየ ጊዜ ሲያንጸባርቋቸው የነበሩ የሀሳብ ተቃርኖዎች፣ ሀገርን ማፍረስ፣ መከላከያን ማፍረስ፣ ከዛም የመጨረሻ ግባቸው ኢትዮጵያ ስትፈርስ ማየት እንደሆነ ሲናገሩ የነበረበት፣ ይሄ ደግሞ በአገር ልጆች ትብብር በኢትዮጵያ ህዝቦች ትብብር አንድነት ሊከሽፍ መቻሉን በርካታ የማህበራዊ ትስስር ገጾች እነዚህን የተለያዩ ቪዲዮዎች በመቆራረጥ ጭምር ሲያንጸባርቋቸው ሲጋሯቸው የነበሩ ጉዳዮች ስለነበሩ ነው። እንደሚታወቀው በትናንትናው ዕለት የኢትዮጵያ መንግስት ማለት ነው መከላከያ ሰራዊቱ የመጀመሪያ ምዕራፉን ዘመቻ ለህብረ ብሔራዊ አንድነት የሚለውን ዘመቻ አጠናቆ ባለበት እንዲጸና ያው ትእዛዝ ተላልፎለታል። በቀጣይ የኢትዮጵያን አንድነት ለማረጋገጥ አስፈላጊ ባገኘው አማራጭ ሁሉ በሚቀርብለት ትእዛዝ መከላከያ ሰራዊቱ የኢትዮጵያ አንድነት የማስጠበቅም እንደዚሁ ኃላፊነት እንዳለበት መተላለፉም ከመንግስት በኩል የሚታወስ ነው። እንዲህ አይነት ነገሮች ኢትዮጵያ ትናንት የነበሩት ወደ መሀል አዲስ አበባ ቀረብን በሚል ጊዜ ከምዕራባውያን ደጋፊዎቻቸው ጋር በመሆን ሲያሰሙት የነበረው ነገር አሁን ዛሬ ላይ ልንጠቃ ነው፣ የድሮን በረራ ጭምር ወደ ትግራይ መከልከል አለበት፣ ዓለም አቀፉ ማህበረሰብ ሊያሸማግለን ይገባል፣ እኛ ለሰላም ስንል ነው ለቀን የወጣ ነው የሚሉ በርካታ ተቃርኗዊ ሀሳቦች መጥተዋል። እንግዲህ እነዚህን ጉዳዮች ምን መቋጫ ያገኛሉ የሚለውን በቀጣይ አብረን የምናየው ነው የሚሆነው። ሁለተኛው ጉዳያችን እንግዲህ የአገር ውስጥ ያለው ማህበረሰብ በዚህም መልኩ በማህበራዊ ሚዲያ ጭምር የአንሸራሽር ሀሳቦች እንዲሆነው ሳለ በዓለም አቀፍ ደረጃ ያሉ ኢትዮጵያውያን ትውልድ ኢትዮጵያውያን ደግሞ የራሳቸው ሚና ይዘው እንደዚሁ ትግል እያደረጉ መሆኑ ይታወቃል። በተለይ የምዕራባውያኑን ጣልቃ ገብነት ኖሞር ሲሉ በቃ እምቢ አይነት ሀሳቦችን ሲያንጸባርቁ አስተውለናል። እነዚህ ሀሳቦች ላይ እንግዲህ በተለያዩ መድረኮች ላይ የተለያዩ ትርኢቶች ሲቀርቡ ትዕይንቶች ሲቀርቡ ነበርና በዛ ውስጥ ሰፊ ትኩረት ካገኙ አንዲት ቀን ጨብ ያለች ቪዲዮ እሷን አይተን እንመለስ። ቃሴ በዚህ መልኩ ትውልደ ኢትዮጵያን ኢትዮጵያንን ኤርትራውያንን እንደዚሁም የኢትዮጵያ ወዳጆችን በዓለም አቀፍ ደረጃ የጸረ ቅኝ አገዛዝ ተቃዋሚዎችን ጭምር ወደ አንድ ማዕከል አምጥቶ የበቃ እንቅስቃሴ እየተወለደ ያለበት ሁኔታ ነው ያለው። ይሄ እንግዲህ በበርካታ መድረኮች ላይ ኢትዮጵያን የዓለም አቀፉ ማህበረሰብ ትኩረት የሳቡባቸው የትግል አውዶች ነው እየተመዘገቡ ያለ ነው። በርካቶች ከጃማይካ እስከ ደቡብ አፍሪካ፣ ከደቡብ አፍሪካ እስከ አሜሪካ ድረስ ባሉት አጽናፎች ሁሉ የኢትዮጵያን በቃ የውስጥ ጉዳይ የሉዓላዊነት ጉዳይ ማንም ጣልቃ ሊገባ አይገባም የሚሉ ሀሳቦች በስፋት እየተንሸራሸሩ ሀሳቦችም እየተገዙ ነው ያለው። እንዲህ አይነት ሀሳቦች አሁንም በኢትዮጵያ ላይ አሁን በተካሄደው በጦርነቱ በመልሶ ግንባታው በተፈናቃዮችን በማገዝ ረገድ ጭምር በገንዘብ በማሰባሰብ አስተዋጽኦ ለማድረግም በተለያዩ አውዶች ማለት ነው እንቅስቃሴዎች እየተደረጉ ነው። ከዛም በመልስ ደግሞ እንደዚሁ የዲያስፖራው ማህበረሰብ የገና በዓልን መሰረት በማድረግ ወደ አገር ቤት እንዲገባ የቀረበለትን ግብዣ ታሳቢ ማድረግ በርካቶች አንድ ሻንጣ ለወገናችን በሚል የሕክምና ቁሳ
ቁሳቁሶችን ጭምር ይዞ ለመምጣት እንቅስቃሴዎች እያደረጉ ነው። የቻርተር በረራዎች፣ የአየር መንገድ ማለት ነው፣ ሙሉ ትኬት ማለቁ እንደውም እስከ ማራዘም መድረሱን፣ የአገልግሎት ቅናሽ በኢትዮጵያ ውስጥ ያሉ አገልግሎት ሰጪ ተቋማት ቅናሽ ማድረጋቸው፣ እንደዚህ አይነት ነገሮች ኢትዮጵያውያን ከውጭና ከውስጥ ያለውን ማህበረሰብ አንድ ለማድረግ ምቹ አጋጣሚዎች መሆናቸውን ያሳየ ሁነት ነው በሚል በርካቶች ሀሳቡን በአድናቆት እየተመለከቱት ያለ ጉዳይ ነው። የኖሞር እንቅስቃሴ እንግዲህ አስተሳስረን ወደ ሶስተኛው ጉዳያችን እናልፋለን። በርካቶችን ቀልብ እየገዛ ነው። በተለይ አፍሪካውያንም ብለናል። አፍሪካውያን ወደ ታንዛኒያ ምስራቅ አፍሪካ ላይ የሚገኙ ማለት ነው የማሳይ ብሔር ተወላጆች ገጠር አካባቢ ላይ ሁለት በቲክቶክ ማህበራዊ ትስስር ገጽ ላይ እውቅናን ያገኙ የኢትዮጵያ ኖሞር ምንድን ነው በሚል እሳቤ ገፋፍቷቸው አሁን እስከ ህንዶች ድረስ እውቅና ያተረፉ ቲክቶከሮች ናቸው። የኢትዮጵያን ጉዳይ አድርገው እንደውም በኢትዮጵያ ሙዚቃ ያሳዩት እንትን በዓለም አቀፋው ድምፅ ጭምር ተደማጭ ሆኖላቸዋል። እሷንም አይተን እንመለስ። እህትና ወንድም ናቸው። በነገራችን ላይ በታንዛኒያ ገጠራማ ነው። ቢቢሲ ሰፊ ሽፋን ሰጥቷቸዋል። በነገራችን ላይ በህንዶች ዘንድ እውቅና አግኝተው ህንድ ጋብዛቸዋለች ህንድ እንዲጎበኙ። በ1.8 ሚሊዮን የሚደርስ የቲክቶክ ተከታይ ያላቸው በጣም የሙዚቃዎችን በማስመሰል በማጥናት ጭምር ትኩረት ወቅታዊነት ያላቸውን ጉዳዮች ነው በአጀንዳ አድርገው የሚያቀርቡት እና ከአንዳንዶቻችን በተሻለ ነው ጭፈራው። አዎ፣ ባህላዊ አቀራረባቸውም ባህላዊ አለባበሳቸውን ተከትለው ነው። ሽርጥ፣ እንደዚሁም ጨሌ ባንገታቸው ላይ። ይሄ እንደውም ከኋላ የምናየው ወንዱ ልጅ ኪሊ ይባላል። እህቱ ኒማ ነው የምትባለው። ከብት ራሱ የመጠበቅ አርብቶ አደር ማህበረሰብ ባክግራውንድ ወይም ዳራው ከዛ የሚመዘዝ ስለሆነ ወላጆቹ ለምን አይገባንም ነበር በሞባይል ሲቀረጽ ነው የሚሉት። እና መጨረሻ ላይ ግን ሚዲያዎች ወደ እነሱ ወደዛች ገጠራማ አካባቢ መጉረፍ ጀመሩ እና ያኔ ስራ እየሰራ መሆኑን ገባን እና መንደራችን በእነዚህ ሁለት ልጆች ታወቀች እስከ ማለት ደርሰዋል። እና ዞሮ ዞሮ የኖሞር እንቅስቃሴ ያመጣው ግለት እንዲህ አይነትም በዓለም አቀፍ አውድ በዚህ ደረጃ ላይ ትኩረትን የሳቡ ጉዳዮች አሉ። አንድም ኢትዮጵያነትን በዛውም የማስተዋወቅ እድል አለ። ሁለትም ኖሞር የሚለውን ጽንሰ ሀሳብ ወደ አፍሪካ የሚደረጉ የኒዮ ኮሎኒያሊዝም ወይም አዲሱን ቅኝ ግዛት በመቃወም ረገድም የሚደረግ እንቅስቃሴ እንዲሆን ሰፋ ለማድረግ የሚያስችሉ እድሎችንም የሚሰጥ ነው የሚመስለው። እውነት ነው። ማህበራዊ ሚዲያ ተጽዕኖ ፈጣሪነቱን በተለያየ መልኩ እየተገለጸ እናየዋለን። በተለይ ኪነ ጥበቡ ጋር በመተጋገዝ ከምስራቅ አፍሪካ እስከ ምዕራብ፣ ከሰሜን አፍሪካ እስከ ደቡብ አፍሪካ ድረስ፣ በተለይ ደቡብ አፍሪካ አሁን የኖሞር እንቅስቃሴን የበቀን እንቅስቃሴን በስፋት እያቀነቀኑት ይገኛል። ይህ እንግዲህ ያው መልካም አጋጣሚዎች ናቸው። በቀጣይም የባህል አብዮት ውድድር ስም ጭምር ተደርጎ ሊወሰድ ይችላል። እንደው እነዚህ እኮ ታንዛኒያ ሳይሆን የሆነ የግሽ አባይ ባንድ ተወዛዋዥ ነው የሚመስሉት። ወደ ቀጣዩ ጉዳዩ ስንጣልፍ እንግዲህ ከመጀመሪያ አሁን የተጋረጠብን ፈተና ኢትዮጵያውያንን እጅ ለእጅ አስተሳስሯል ተብሎ ነው የሚታሰበው በብዛት። እንግዲህ ውጭ ያለውም የሃይማኖት የፖለቲካ ርዕዮት ሳይገድበው የብሔር ጉዳይ ሳይገድበው አሁን ብዙዎችን አንድ እያደረገ ነው። የኢትዮጵያ በኢትዮጵያዊነት ጉዳይ ላይ ማለት ነው። የኢትዮጵያዊነት ጉዳይ የአልገዛም ወይም የጸረ ቅኝ አገዛዝ ተምሳሌት ነው ተደርጎ እየተወሰደ በበርካታ ብዙ እየተቀነቀነ ነው። ይሄ ጉዳይ ኢትዮጵያዊነት የአሁኑ ጉዳይ ወደ አንድ ማዕከል ካመጣን ምናልባትም ከዚህ በፊት በእግር ኳስ ክለቦቻችን ላይ ነበር በስፋት ኢትዮጵያዊነት ሲዘመር የምንሰማው እና ይሄ አሁን እንደውም አንዳንዶች በርካቶች መደገም አለበት፣ ይህ አጋጣሚ እግር ኳሱም ላይ በፉትቦሉም ላይ መነቃቃት አለበት ብለዋል። እና በተለይ ጊዮርጊስና ቡና ሲጫወቱ ብዙ ጊዜ ድራማዊ የሆኑ ትዕይንቶች እናይ ነበር። እና በ2010 ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን በመጡበት አካባቢ እንዲህ አይነት ይስተዋሉ ነበር። እና እስኪ እሷንም ትንሽ ቅንጫቢ ቪዲዮ ተመልክተን እንመለስ። Thank you.
እሺ እንግዲህ ያው ይሄ ማህበራዊ ትስስር ገጾች ላይ ሲዘዋወር ስለአገኘ ነው ኢትዮጵያዊነት በዚህ መልኩ ጎላ ብሎ አንድ ላይ ያለ ልዩነት ወጥቶ ሲታይ ምንኛ ውበት ነው በሚል ነው በርካቶች ደማቸውንም አጥንታቸውንም የከሰከሱት ብዙ ኢትዮጵያውያን አሁን የኢትዮጵያን አንድነት ለማጽናት ተብሎ የዚህ አንዱ መገለጫ ነውና በእንዲህ አይነት አውድ ባገር ጉዳይ ምንም በመካከላችን ሊገድበን የሚገባ ነገር የለም በሚል ነውና በቀጣይ ምናልባትም እግር ኳሱ እንዲህ አይነት መልካም ሳቢዎችን ያመጣል የበለጠ ተጨማሪ ግለት ይፈጥራል ተብሎም ይተበቃል የኢትዮጵያ ብሔራዊ ቡድንም የአፍሪካ ካሜሮን ተዘጋጀው አፍሪካ ዋንጫም ተሳታፊ ነው እንዲህ አይነት ኢትዮጵያዊነት አርበኝነት በተለያዩ አውዶች ይገለጻሉ ብለን እናስባለን የመጨረሻው ጉዳያችን ወደ ጋና ይወስደናል ጋና አዲስ የህግ ረቂቅ ለማጽደቅ ሂደት ላይ በነበረችበት ጊዜ ምናልባት ፓርላማው ላይ ለብዙዎች የመገናኛ ብዙሃን ትኩረት የሳበ ጉዳይ ተፈጽሟል የኤሌክትሮኒክ የግብይት ስርዓት በተለይም በሞባይል ክፍያ ሲፈጸም ታክስ ማድረግን የሚያጸና የህግ ስርዓት ነበርና ፓርላማው አናጸድቅም በሚል እርስ በርስ መጨረሻ ላይ ወደ ድብድብ ተጋብዞ ነበርና ሰፊ ሽፋን ያገኘ ጉዳይ ነበር በተለይ ጋናውያን አይ እኛ ከወከልናቸው የተወካዮቻችን የህዝብ ተመራጮቻችን እንዲህ አይነት ጉዳይ ባናይ ጥሩ ነበር ግን ሐሳቦችን በዲሞክራሲ የበላይነት በአሽናፊነት ሊወጡ ይገባ ነበር በሚል ሐሳባቸውን ሰንዝረዋል በዋናነት እንግዲህ ጋና ላይ ያለው የኤሌክትሮኒክስ ግብይት ስርዓት ሰፊ ከመሆኑ ጋር ተያይዞ የአገሪቱን የበጀት ጉድለት ለመሸፈን በሚል በሞባይል ግብይት ስርዓት ብቻ የሚገኘው ገቢ ወደ 1.7 ግብር በመጣል ወደ 1 ቢሊዮን ዶላር ገቢ ይገኛል ተብሎ ይተበቃልና ይሄ ሳንተማመንበት ለረጅም ጊዜ ውይይት ደረገበት ነበር መተማመን አልቻሉም የአፈ ጉባኤው ለማጽደቅ ወደ ሂደት ሲገቡ ፓርላማ አባላት ይሄ ጣፈንታ ተገጥሟል አይ እንዲህ አይነት ጉዳዮች አንዳንዶች አይ እንደው አፍሪካም ላይ ታይቷል ቱርክም ላይ አርሜኒያም ላይ ፓኪስታንም ላይ እንዲህ አልፎ አልፎ ዩክሬንም አካባቢ ሲታዩ ነበር የሚል ሐሳቦች አንስተዋል ግን የመገናኛ ብዙሃን ትኩረት የሳበ ጉዳይም ስለሆነ ጭምር ነው ለማህበራዊ ሚዲያ የረፋድ የዝግጅታችን አካል አድርገን የመረጥነው ለዛሬ እንግዲህ ያዝናቸው ጉዳዮቻችን እነዚህ ይመስላሉ መልካም ሳይድ ትጋርገንም እናመሰግነው ለምደጃዎቹ እናመሰግናለን